ከዚህ ጋር መልኬጼዴቅ ማን ነው የሚለውን ከዚህ በፊትም በተወሰነ መንገድ አይተነዋል። መልኬጼዴቅ ማን ነው የሚለውን በመጀመሪያዎቹ የተወሰኑ አንቀጾች ላይ ያሳየናል። እሱ መጀመሪያና ፍጻሜ መጀመሪያውና ፍጻሜ ያልተገለጸ ይህም አባትና እናት ትውልድም ቁጥር የሉትም፣ ለዘመኑም ጥንት ለሕይወትም ፍጻሜ የለውም፣ ዳሩ ግን በእግዚአብሔር ልጅ ተመስሎ ለዘላለም ካህን ይኖራል የሚለው ጊዜ ገደብን ወይም ከየት እንደመጣ የማናውቀው እንደሆነ መልኬጼዴቅ እንደሆነ ያሳየናል። ይህም ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ምሳሌ የእግዚአብሔር ወልድ ምሳሌ መሆኑ አንድም ጌታችን መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም በፊት ያው የእግዚአብሔር ልጅ ወልደ እግዚአብሔር በሶስትነት እግዚአብሔር በሶስትነት በአንድነት እንደነበረ ስለዚህ ከዚህ ጀምሮ ነበረ ልንለው የማንችል መሆኑን ከእንደገና ደግሞ ሊቀ ካህናት ሆኖ ጌታችን መድኃኒታችን ኢየሱስ ክርስቶስ የዘላለም ሊቀ ካህናት ወደፊት እንደምናየው የዘላለም ሊቀ ካህናት ነው። ስለዚህ መጀመሪያና ፍጻሜውን ያልተገለጸ መልኬጼዴቅ ጌታችን መድኃኒታችን ኢየሱስ ክርስቶስ የኢየሱስ ክርስቶስ ሊቀ ካህንነት ሊወክል ወይም ደግሞ ሊያሳየን ይችላል ማለት ነው። ከዚህ በተጨማሪ ንጉስና ካህን መልኬጼዴቅን ንጉስና ካህን ይለዋል። ይህም ደግሞ የጌታችን መድኃኒታችን ኢየሱስ ክርስቶስ ንግስናና ሊቀ ካህንነት የሚያሳይ ነው። ንጉስም ካህንም የሆነ ካህን ብቻ ሳይሆን ከእንደገና ደግሞ ንጉስም የሆነ የምን ንጉስ ብለን ስናይ እዚህ ጋር የሰላም ንጉስና የጽድቅ ንጉስ ጽድቃችን የሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ የጽድቅ ንጉስ፣ ከእንደገና ደግሞ ሰላማችንን በመስቀሉ ዋጋ የመለሰልን የሰላም ንጉስ ብሎ መልኬጼዴቅን ይገልጸዋል። ያ ደግሞ ለጌታችን መድኃኒታችን ኢየሱስ ክርስቶስ ምሳሌ ሆኖ ቀርቧል ማለት ነው። ከዚህ ጋር ንጉስና ካህን የሚለውን ሀሳብ በተጨማሪ ንጉስ ከእግዚአብሔር ወደ ሕዝብ የሚያስተላልፍ ወይም ደግሞ ትእዛዛትን እግዚአብሔርን ቃል ከእግዚአብሔር ወደ ሕዝብ የሚያስተላልፍ ሲሆን ካህን ደግሞ ከሕዝብ ያለውንም ወደ እግዚአብሔር የሚያስተላልፍ ነው። ስለዚህ የጌታችን መድኃኒታችን ኢየሱስ ክርስቶስን ሊቀ ካህንነት ከህዝቡ ጌታችን መድኃኒት ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ስለሆነ ከህዝቡ ህዝቡ የሚሰማውን ወይም ደግሞ እንደ ሊቀ ካህንነቱ እኛ የምንወድቅበትን የምንፈተንበትን ነገር እንደ ፍጹም ሰውነቱ ድካማችንን ሊያውቅና ሊረዳ ይችላል። ስለዚህ ከእንደገና ደግሞ እንደ አምላክነቱ ደግሞ ይቅር የሚል የእግዚአብሔርን ነገር የሚረዳ የእግዚአብሔርን ነገር የሚያውቅ ስለሆነ ንጉስና ካህን የሚለውን ወይም ደግሞ ሊቀ ካህንነቱ ያንን ያሳየናል ማለት ነው። ወይም ደግሞ የሊቀ ካህንነቱን ፍጹም መሆን የሚያሳይ ነው። ከዚህ ጋር ያው መልኬጼዴቅን እንደ ጌታችን መድኃኒታችን ለጌታችን ለመድኃኒታችን ኢየሱስ ክርስቶስ የሊቀ ካህንነት ምሳሌ አድርጎ ካስቀመጠልን በኋላ በአብርሃም ወገብ የሆኑ የነበሩ የሌዊ ልጆች ካህናት ሆነው በሌዊ ነገድ ካህናት ተብለው እንደተጠሩ ከእንደገና እንደተባረኩ ነው የሚነግረን። ስለዚህ እዚህ ጋር የምናየው የአሮንን ክህነት ነው ማለት ነው። የአሮንን ክህነት ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ምሳሌ ሊሆን አልቻለም። ለዚህም መልከጼዴቅን ነው እንደ ምሳሌነት አሁን ባነሳናቸው ዝርዝር ምክንያቶች መልከጼዴቅን እንደ ምሳሌ ተጠቅሷል። የአሮን ክህነት እንደ ምሳሌ ያልተጠቀሰበት ምክንያት መጀመሪያ ቅድም እንዳልነው እነሱ ተባራኪ ሆነው በአብርሃም ወገብ ወይም ደግሞ ታናሽ ሆነው መልከጼዴቅ ታላቅ ሆነው ከእንደገና ደግሞ አስራት አውጪ ሆነው ተቀባይ ሳይሆኑ አውጪ ሆነው በአብርሃም ወገን እንደነበሩ እናያለን። ለዚህም ደግሞ የእነሱ ክህነት ከመልኬጼዴቅ ምሳሌ ክህነት የሚያንስ እንደሆነ ምክንያቱም ደግሞ አንደኛ የሌዊ ካህናት ድካም የነበረባቸው የህዝቡን ነገር ወይም ደግሞ የህዝቡን ኃጢአትና ድካም ሊያውቁ የሚችሉ ነገር ግን እድሜ የሚገታቸው የነበሩ
ከዚህ በተጨማሪ ራሳቸው ድካምና ኃጢአት የነበረባቸው ከእንደገና በሕግ ምክንያት እናየዋለን። ይህንንም በሕግ ምክንያት ካህናት ሆነው የተሾሙ ወይም ደግሞ በብሉይ ኪዳን ሕግ ምክንያት ካህናት ሆነው የተሾሙ ናቸው። ስለዚህ የሚሻል ፍጹም የሆነ ክህነት አልነበራቸውም። በሞት የሚገታቸው ስለነበሩ መጨረሻቸው የታወቀ የህዝቡን በደልና ኃጢአት ደግ እንደገና ደግሞ በእድሜም ምክንያት ከአንዱ ሊቀ ካህን ሊቀ ካህን ሲተላለፍ የነበረ ክፍተት እንደነበረ ወይም ደግሞ የሰውን የህዝቡን በደል አውቀው ተረድተው አንደኛው ሊቀ ካህን ተረድቶ ቀጣይኛው ሊቀ ካህን ያንን ሊያውቅ እንደማይችል ክፍተት እንደነበረ በእነኚህ ምክንያቶች የእነሱን ሊቀ ካህን የአሮን ክህነት ወይም ደግሞ የእነሱ የሌዋውያን ሊቀ ካህንነት ምሳሌ ሊሆን እንዳልቻለ፣ ለዚህም ምልከጼዴቅ ምሳሌ ሆኖ እንደቀረበ እናያለን። አሁን ወደ ቁጥር 11 ይህንኑ ነው የሚያሳየን። እንግዲህ ህዝቡ በሌዊ ክህነት የተመሰረተን ህግ ተቀብለዋልና በዚያ ክህነት ፍጹምነት የተገኘ ቢሆን እንደ አሮን ሹመት የማይቆጠር እንደ ምልከጼዴቅ ሹመት ግን የሆነ ሌላ ካህን ሊነሳ ወደፊት ስለምን ያስፈልጋል ይላል። ስለዚህ ፍጹም ስላልሆነ ያ ክህነት ፍጹም የእነሱ ክህነት ፍጹም ስላልነበረ የመልከ ጼዴቅን ሹመት ወይም ደግሞ በመልከ ጼዴቅ ሹመት ሌላ ሊቀ ካህን ጌታችን መድኃኒት ኢየሱስ ክርስቶስን ያሳየናል፣ በዛ ምሳሌነት ያሳየናል ማለት ነው። ይህንን ስለዚህ ሁለቱን ክህነቶች ሲያነጻጽር ወይም ደግሞ የአሮን ክህነትን እና የመልከ ጼዴቅን ክህነት ሲያነጻጽር ህግን እነሱ በህግን ተቀብለዋል ይላል። ይህም ደግሞ ህግ ፍጹም ያልነበረ ህግ በብሉይ ኪዳን ይህን አጥፍታል ይህን አድርግሃል ብሎ የሚኮንንና ሰርቃል በድልሃል እያለ ወቃሽ የነበረ እንደሆነ ነገር ግን ህዝቡን ፍጹም ሊያደርግ እንዳልቻለ በሰውም ድካም ህጉ ሊፈጸም እንዳልቻለ ሙሉ በሙሉ ህጉን ሊፈጽሙ የተገኘ አንድም ሰው እንዳልነበረ በብሉይ ኪዳን ያሳየናል። ነገር ጌታችን መድኃኒት ኢየሱስ ክርስቶስ ህጉን ሙሉ በሙሉ ፈጽሟል። ለዚህም ነው አንድም በደል ያልተገኘበት ስለሆነ ፍጹም ሆኖ ህጉን ስለፈጸመልን በሱ ያመነው ሁሉ ለሚያምኑበት ሁሉ ጽድቃቸው ሆኖ ተገልጧል ማለት ነው። ስለዚህ በዚህ በአዲሱ ኪዳን በዚህ ጊዜ ስለ ህጉ ሳይሆን የምናስበው ጌታችን መድኃኒታችን ኢየሱስ ክርስቶስ ጽድቃችን ሆኖ ተገልጧል። እሱ ህጉን ፈጽሟል። የሰው ልጅ ደካማ ነው፣ ግን በእሱ ለሚያምኑ እሱ ሊቀ ካህናት ሆኖ በድካማቸው ሊያገዛቸው እንደሚችል ከእንደገና ደግሞ እሱ ጽድቃቸው ሆኖ ለኃጢአታቸው ስርየትን ሊሰጣቸው እንደሚችል ያሳየናል ማለት ነው። ወደ ቁጥር 12 ላይ ምን ይለናል? ክህነቱ ሲለወጥ ህጉ ደግሞ ሊለወጥ የግድ ነውና። እዚህ ጋር የክህነቱን መለወጥ ሲገልጽልን ክህነቱ የትኛውን ክህነት ነው የሚያሳየን ስንል የአሮንን ክህነት ወይም በሌዋውያን የነበረው ክህነት በሌዊ ነገድ ብቻ የነበረ እንደሆነ፣ ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ ከአይሁድ ነገድ እንደተወለደ፣ ነገር ግን እሱ ሊቀ ካህናት ሆኖ የተሾመ እንደሆነ ነው። ስለዚህ እንዴት ሆኖ እሱ ሊቀ ካህናት ሊሆን ይችላል የሚለውን ክህነቱ የተለወጠ ክህነት እንዳለ ያሳየናል ማለት ነው። ስለዚህ ክህነቱም ሲለወጥ ህጉ ደግሞ ሊለወጥ የግድ ነውና። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ያንን ህግ ስለፈጸመ እሱ ጽድቃችን ሆኖ ይቆጠርልናል የሚለውን ያሳያል ማለት ነው። 13 ላይ ስናይ ይህ ነገር የተነገረለት እርሱ በሌላ ወገን ተካፍሏልና ከዚያም መሰዊያውን ያገለገለ ማንም የለም፣ ጌታችን ከአይሁድ ነገር እንደወጣ የተገለጠ ነውና። ስለዚህም ነገር ሙሴ ምንም እንኳን ስለ ክህነት አልተናገረም። አሁን ያለውን ነገር ከአይሁድ ነገር እንደወጣ ነገር ግን እሱ ሊቀ ካህናት እንደሆነ ነው የሚያሳየን ማለት ነው። አስራ ስድስት ላይ በማያልፍም ህይወት
በማያልፍም ሕይወት ኃይል እንጂ በሥጋ ትእዛዝ ሕግ ሳይሆን ሌላ ካህን በመልከ ጼዴቅ ምሳሌ ቢነሳ ይህ እጅግ አብልጦ የሚገልጥ ነው። አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ ይመሰክራልና ይላል። እዚህ ጋር ከዚህ ጋር እያያዘን የምናየው ምንድን ነው? በመሐላና ያለ መሐላ የሚለውን ሀሳብ መዝሙር 110 ላይ የተገለጸውን በመልከ ጼዴቅ ሹመት አንተ ለዘላለም ሊቀ ካህን ነህ ብሎ ማለ አይጸጸትም የሚለውን ለጌታችን ኢየሱስ ክርስቶስ ምሳሌነት የተነገረውን የመልከ ጼዴቅን ሹመት በመሐላ እንደተነገረ ይህም ደግሞ እግዚአብሔር በመሐላ ይህንን ሹመት ለዘላለም እንዳጸደቀው ከእንደገና ደግሞ አለመጸጸቱ አይጸጸትም የሚለው የሊቀ ካህንነት ሹመት እንደተፈጸመ ጌታችን መድኃኒት ኢየሱስ ክርስቶስ በመስቀል ላይ በከፈለው ዋጋ ሁሉን የእግዚአብሔርን ሐሳብ እንደፈጸመ እኛን ለመታደግ በከፈለው ዋጋ የእግዚአብሔርን ሐሳብ በመፈጸሙ አይጸጸትም የሚለው ቃል ያሳየናል ማለት ነው። ስለዚህ ከመሐላ ጋር የሚለው ክህነትን ብቻውን የያዘ ሳይሆን ከመሐላ ጋር ያለን ክህነትን በመሐላ እንዲሁም ምዕራፍ 6 ላይ በመሐላ በመካከል ገባ የሚለውን ያሳየናል። በመካከል ገባ ሲል ያው በሱ በኩል ካልሆነ በስተቀር ወደ እግዚአብሔር ሊቀርብ የሚችል ማንም የለም። ስለዚህ መካከለኛ የሚለውን ሐሳብ ጌታችን በመድኃኒታችን በኢየሱስ ክርስቶስ ቅድም ያለውን ማለት የትኛውም ሰው ቢሆን ሕጉን ሊፈጽም የቻለ ማንም የለም፣ ወይም ደግሞ በስጋ ድካም ምክንያት በየዕለቱ ያለ ኃጢአት ፍጹም ሆኖ ሊኖር የሚችል ማንም የለም እና ስለዚህ በጌታችን መድኃኒታችን ኢየሱስ ክርስቶስ ግን በእሱ አምኖ ኃጢአቱን የሚናዘዝ ንስሐ የሚገባ ኃጢአቱ ሊሰረይለት እንደሚችል ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ በመካከል ገብቶ ለዛ ሰው የሚታይለት ኃጢአቱን የሚያጥብለት ከኃጢአቱ ንጹሕ ሊያደርገው እንደሚችል ነው የሚነግረን ማለት ነው። ስለዚህ በመካከል በመሐላ የሚለው እንደ ምሳሌ እንደውም በትምህርታችን ላይ ያየ ነው። ሰው ሲጣላ ወይም ሲከራከር በመሐላ መጨረሻ ላይ በመሐላ ይምልና በቃ የክርክሩ ወይም ደግሞ የጥሉ መደምደሚያ እንደሆነ አይተናል። ስለዚህ የጥሉና የክርክሩ መደምደሚያ ነው ስንል በእግዚአብሔር በእኛና በእግዚአብሔር መካከል የነበረውን ጥል ወይም ደግሞ በኃጢአት ምክንያት የመጣብንን ሞት በመሐላ በጌታችን መድኃኒት ኢየሱስ ክርስቶስ ሊቀ ካህንነት በመሐላ ተደምድሞ እንደ ደም መደምደሚያነት ተቆጥሮ ተደምድሞ የተዘጋ እንደሆነ የጥል ግድግዳ እንደፈረሰ በጌታችን መድኃኒት ኢየሱስ ክርስቶስ ሞት ለዘላለም እንደታረቅን እንደ ምሳሌ ይሆናል ማለት ነው። አስራ ዘጠኝ ላይ እስከ 21 ሕጉ ምንም ፍጹም አላደረገምና ስለዚህም የምትደክም የማጠቅምም ስለሆነች የቀደመች ትእዛዝ ተሽራለች። ወደ እግዚአብሔርም የምንቀርብበት የሚሻል ተስፋ ገብቷል። እነርሱም ያለ መሐላ ካህናት ሆነዋልና እርሱ ግን ጌታ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ ማለ አይጸጸትም ብሎ በተናገረለት ከመሐላ ጋር ካህን ሆኗልና ያለ መሐላ ካህን እንዳልሆነ መጠን አሁን ያየነውን ሐሳብ ያስረዳናል ማለት ነው። እነርሱ ያለ መሐላ ካህናት ሆነዋል፣ እርሱ ግን ጌታ ይላል። ስለዚህ ይህንን ደግሞ እርሱ ጌታ እንደሆነ ያለ መሐላና በመሐላ ያለውን የክህነትም ልዩነት ስናይ ወይም ደግሞ ሊቀ ካህናት የነበሩ በብሉይ ኪዳን ከሌዊ ወገን የነበሩት ሊቀ ካህናት አንደኛ ከሰው ወገን እንደነበሩ፣ ሁለተኛ የሚሞቱ ወይም ደግሞ መጨረሻቸው በሞት የሚዘጋ እንደሆነ፣ ምክንያቱም አንደኛ ሊቀሰፉ ይችላሉ፣ ሰው ስለሆኑ ይሞታሉ፣ ከእንደገና ሊቀሰፉ ይችላሉ፣ መስዋዕትን በሚያቀርቡበት ጊዜ በእግዚአብሔር ቁጣ ሊቀሰፉ ይችላሉ፣ ከእንደገና ሶስተኛ ኃጢአትን የሚሰሩ ስለዚህ ለራሳቸውም
ህዝቡም መስዋዕትን የሚያቀርቡ ከእንደገና ደግሞ የሚለወጥና የሚተካ ሊቀ ካህናት እንደነበራቸው። ይህ ማለት ምንድን ነው? የእድሜ ገደብ የነበረው ሊቀ ካህናት እንደነበራቸው እንደውም ከ25 እስከ 50 ብለን አይተናል። እና ስለዚህ አንዱ ሊቀ ካህን ያልፍና ሌላ ሊቀ ካህን የሚተካ እንደሆነ። ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ስለሆነ የእድሜ ገደብ ወይም ደግሞ እስከዚህ ድረስ ነው የሚል ነገር እንደሌለው ዘላለማዊ ሊቀ ካህን እንደሆነ፣ እዚህ በመሀል ላይ ያለው የተነገረው ሊቀ ካህንነት ወይም የጌታችን መድኃኒታችን ኢየሱስ ክርስቶስ ሊቀ ካህንነት ፍጹም እንደነበረ ያለ መሐላ ከተሰጣቸው ከሌዋውያን ሊቀ ካህንነት ጋር በፍጹም የተለየ እንደሆነ፣ ስለዚህ ያ ደግሞ ሊወክለው እንዳልቻለ፣ ለዚህም በመልከ ጼዴቅ ሊቀ ካህንነት እንደተወከለ አይተናል ማለት ነው። ስለዚህ ከዚያኛው ሊቀ ካህናት ጋር ስናነጻጽረው ጌታችን መድኃኒታችን ኢየሱስ ክርስቶስ ፍጹም ሰው ስለሆነ ከሰው ወገን ነው፣ ነገር ግን ፍጹም አምላክ ስለሆነ ዘላለማዊ ሊቀ ካህን እንደሆነ፣ ምክንያቱም አሁንም ሊቀ ካህን ሆኖ ለዘላለም እኛን ለሚሻል ኪዳን እንደሚለው ቁጥር 22 ላይ ለሚሻል ኪዳን እንደሚለው ለሚሻል አገልግሎትና ኪዳን ጌታችን መድኃኒታችን ኢየሱስ ክርስቶስ ሊቀ ካህናት ሆኖ አሁንም ከድካማችን ሊያግዘንና ሊረዳን እንደሚችል ከእንደገና ደግሞ ምትክ የሌለው እንደሆነ እሱ ሊቀ ካህናት ሆኖ ሌላ ሊቀ ካህናት መምጣት አያስፈልጉም፣ ምክንያቱም ዘላለማዊ ሊቀ ካህን ስለሆነ እኔ የማይሞት ኃጢአትን በዘመነ ስጋዊ ኃጢአትን ያልሰራ ፍጹም የሆነ እና የሚለወጥና የሚተካ እንዳልሆነ ያሳየናል ማለት ነው። ስለዚህ የሁለቱን ክህነቶች እንደዚህ አድርጎ ያነጻጽር እና በመልከ ጼዴቅ የተመሰለ ጌታችን መድኃኒት ኢየሱስ ክርስቶስ ፍጹም ዘላለማዊ ሊቀ ካህን እንደሆነ ያሳየናል ማለት ነው። ከዚያ ከ22 ጀምሮ እንዲሁ ኢየሱስ ለሚሻል ኪዳን ዋስ ሆኗል። እነርሱም እንዳይኖሩም ሞት ስለከለከላቸው ካህናት የሆኑ ብዙ ናቸው። እርሱ ግን ለዘላለም እርሱ ስለሆነ የሚያለውጥ ክህነት አለው። ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና፣ ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። ስለዚህ ጋር ለሚሻል ኪዳን ቁጥር 22 ላይ ለሚሻል ኪዳን ዋስ ሆኗል የሚለው አሁን እንዳየነው ለሚሻል አገልግሎት ወይም ደግሞ ለአዲስ ኪዳን በሕግ የተያዘ የሕግ ኪዳን ሳይሆን በጽድቅ የሆነን ኪዳን በእርሱ በማመንን የሚገኝን የዘላለም ሕይወት የሚያሳይ ነው ማለት ነው። ስለዚህ በዚህ በሚሻል ኪዳን እና በአዲስ ኪዳን ውስጥ ያ የድሮዎቹ ሊቀ ካህኖች ሳይሆኑ አንድ ሊቀ ካህን እንደሆነ፣ ምክንያቱም እነርሱ እንዳይኖሩ ሞት ስለከለከላቸው የሚለው አሁን ያየነውን ነጥብ በሞት ምክንያት የተገቱ ሞት የከለከላቸው ሊቀ ካህናት ሆኖ ለዘላለም እንዳይኖሩ በሞት ምክንያት የተገደቡ ብዙዎች ነበሩ። እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራልና። ስለዚህ እዚህ ጋር ሊያማልድ የሚለውን በሰፊው አይተናል። እዚህ ጋር ሊያማልድ የሚለው ሀሳብ ከቅዱሳን ምልጃ ጋር በፍጹም እንደሚለይ ነው ያየ ነው። አንደኛ ጌታችን መድኃኒት ኢየሱስ ክርስቶስ ያስታረቀን አንደኛ እሱ መስዋዕት ሆኖ እሱ መስዋዕት አቅራቢ ሆኖ ከእንደገና ደግሞ እሱ መስዋዕት ተቀባይ ሆኖ በመስቀል ላይ ከራሱም ጋር ከእግዚአብሔርም ጋር እንዳስታረቀን፣ ስለዚህ ያንን ሊያማልድ የሚለው ቃል ያንን እንደሚወክል ነገር ግን አሁን ጌታችን መድኃኒት ኢየሱስ ክርስቶስ ይወድቃል፣ ይነሳል፣ ወይም ደግሞ ይለምናል የሚለውን ሀሳብ እንደማይወክል ነው ያየ ነው። ያም አንዴ የተፈጸመ በመስቀል ላይ አንዴ የተፈጸመ የማስታረቅ አገልግሎት ለዘላለም የሚሰራ ስለዚህ ለዘላለም የሚሰራ ስለሆነ በኃጢአት ለሚወድቁ ክርስቲያኖች፣ ለእኛ በኃጢአት በየጊዜው ለምንኖር ክርስቲያኖች ተመልሰን ንስሐ ገብተን ይቅር በለን ስንል ያ በቀራንዮ ላይ የፈሰሰው ደም
ለዘላለም በሕይወት እስካለን ድረስ ኃጢአታችን ሊያጥብና ሊያነጻን እንደሚችል በንስሐ ስንመለስ ከኃጢአት እንደሚያነጻን አይተናል። ከእንደገና ደግሞ በጌታችን መድኃኒታችን ኢየሱስ ክርስቶስ ለማያምኑ ሰዎች እርሱን ወደ ማመን ሲመጡ በመስቀል ላይ የተከፈለው ዋጋ ለዘላለም የሚሰራ ስለሆነ ሊቀ ካህናት ስለሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ እግዚአብሔር መቅረብ እንደሚችሉ በሱ በኩል ወደ እግዚአብሔር መቅረብ እንደሚችሉ ነው የሚያሳየን ማለት ነው። ስለዚህ ሊያማልድ የሚለውን ቃል አስታራቂ ከእንደገና ደግሞ ሶስቱ ያየናቸውን መስዋዕት፣ መስዋዕት አቅራቢ እና መስዋዕት ተቀባይ ሆኖ በመስቀል ላይ የተፈጸመ ግን ለዘላለም የሚሰራ የሚለውን ሀሳብ እንደሚያሳይ ነው ያየ ነው። ሊያድናቸው የሚለው ደግሞ እዚህ ጋር ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና ዘላለማዊ ሊቀ ካህን ስለሆነ፣ ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል የሚለው ከኃጢአታችን የሚያድን ከእንደገና ደግሞ በየዕለቱ በስጋ ድካም እና በስጋ ፈተና ስንወድቅ ስንነሳ ሊቀ ካህናችን ስለሆነ የነበረንን ድካም ያለብንን ድካም እሱም ሰው ፍጹም ሰው ፍጹም አምላክ ስለሆነ በስጋ ወራት የስጋን ድካም ስለሚያውቅ ሊረዳን እና ሊያውቅ እንደሚችል ድካማችንን መዛላችንን ሁሉ ሊረዳን እንደሚችል ከእንደገና መረዳት ብቻ ሳይሆን ሊረዳንም እንደሚችል ሊቀ ካህናት ስለሆነ ሊረዳንና ከድካማችን ነፃ እንድንወጣ ሊያግዘን እንደሚችል ያሳያል ማለት ነው። ስለዚህ በኃጢአት የኃጢአትን ድካም ኃጢአትን ማስተሰረይ ብቻ ሳይሆን ከእንደገና ደግሞ በየዕለት በሕይወታችን ውስጥ ለሚገጥመን የትኛውም አይነት ድካም ሊቀ ካህናት ስለሆነ ሊያድነን ከዛ ድካም ሊያድነንና ሊያግዘን እንደሚችል ነው የሚያሳየን። ቁጥር 26 ላይ ቅዱስና ያለ ተንኮል ነውርም የሌለበት ከኃጢአተኞችም የተለየ ከሰማያትም ከፍ ከፍ ያለ እንደዚህ ያለ ሊቀ ካህናት ይገባልና ይላል። ስለዚህ ቅዱስና ኃጢአት የሌለበት እንደዚህ ያለ ሊቀ ካህናት። ይህንን እንግዲህ ደግሞ የሚያሳየን ከዛ ከአሮን ክህነት ወይም ከሌዊ ወገን ከነበሩት ሊቀ ካህኖች ጋር ነው። እንግዲህ እነሱ ኃጢአትና ድካም የነበረባቸው የሕዝቡንም የራሳቸውንም ኃጢአት ለማስተሰረይ በእግዚአብሔር ፊት በዓመት አንዴ በገመድ እግራቸው ታስሮ ወደ ቅድስት የሚገቡ እንደነበሩ፣ ነገር ግን አሁን ያለን ሊቀ ካህን ለዘላለም ሊቀ ካህን ግን ቅዱስ ኃጢአት የሌለበት እንደዚህ ያለ ሊቀ ካህናት ብሎ ይገልጸዋል ማለት ነው። ስለዚህ ቅዱስ የሆነ ፍጹም የሆነ በስጋ ወራት በድካም ምንም በስጋ ድካም ቢመላለስ ነገር ግን በፍጹም ኃጢአት የሌለበት እንደዚህ ያለ ሊቀ ካህናት ብሎ ይገልጿል ማለት ነው። የጌታችን መድኃኒታችን ኢየሱስ ክርስቶስ ሊቀ ካህንነት አሁን እንግዲህ ያለውን ሀሳብ 27 ላይ እርሱም እንደነዚያ ሊቀ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕትን ሊያቀርብ አያስፈልገውም። ራሱን ባቀረበ ጊዜ ይህን ደግሞ ይህን አንድ ጊዜ ፈጽሞ አድርጓልና፣ ስለዚህ ያ የቀረበው መስዋዕት አንድ ጊዜ የቀረበ እና አንድ ጊዜ የተፈጸመ በቀራኒው ላይ አንድ ጊዜ የቀረበ መስዋዕት እንደሆነ እንደነሱ እንደ ሊቀ ካህናቶቹ አስቀድሞ ስለ ራሱም ኃጢአት በኋላም ስለ ህዝቡ ኃጢአት እነሱ ሰራቸው ኃጢአት ስለ ህዝቡም ኃጢአት የሚያቀርቡ እንደነበሩ፣ እሱ ግን ፍጹም ስለሆነ ቅዱስ ስለሆነ ኃጢአት የሌለበት ስለሆነ ስለ ራሱ በፍጹም መስዋዕትን ሊያቀርበው እንደማያስፈልገው ነገር ግን አንድ ጊዜ ስለኛ ኃጢአት ለዘላለም በቀራንዮ ላይ ባፈሰሰው ደም በሞቱ ያንን መስዋዕት እንዳቀረበ ነው የሚያሳየን ማለት ነው። እሱ ያቀረበ ጊዜ ይህን አንድ ጊዜ ፈጽሞ አድርጓልና ህጉ ድካም ያላቸውን ሰዎች ሊቀ ካህናት አድርጎ ይሾማልና ከህግ በኋላ የመጣ የመሐላው ቃል ግን ለዘላለም ፍጹም የሆነውን ልጅ
ይሾማል። እዚህ ጋም ደግሞ የሚያሳየን ያው ድካም የነበረባቸውን ሊቀ ካህናትን ከመሐላው ቃል ጌታችን መድኃኒታችን ኢየሱስ ክርስቶስ ለዘላለም ፍጹም የሆነውን ልጅ። ስለዚህ እዚህ ጋር የሚያነጻጽረው የመሐላው ቃል የሚለውንና ሕጉን ነው እንግዲህ የሚያነጻጽረው። የመሐላው ቃል ድካም የሌለበትን ፍጹምን ሾመ። ስለዚህ ሕጉ ደግሞ ድካም ያለባቸውን ሌዋውያንን ሊቀ ካህናት አድርጎ ሾመ። ስለዚህ የሚሻል ኪዳን የሚለው እንዴት የመሐላው ቃል የሚሻል ኪዳንን እንዳመጣ ነው የሚያሳየን። እዚህ ጋር ድካም የሌለበትን ፍጹምን የሾመ ስለሆነ ማለት ነው። ነገር ግን ህጉ ያልተሻለ ወይም ደግሞ ከዚህ ከሚሻሉ ኪዳን ከአዲሱ ኪዳን የሚያንስ እንደነበረ፣ ምክንያቱም ድካም ያለባቸውን ሊቀ ካህናት አድርጎ ስለሾመ ማለት ነው። ስለዚህ ሁለቱን ስናነጻጽር የመሐላው ቃል አብዝቶ የሚበልጥ ነው፣ በልጦ የሚገኝ ነው። ምክንያቱም ድካም የሌለበትን ፍጹም የሆነውን ለዘላለም ፍጹም የሆነውን ልጅ ይሾማል ብሎ ስለሚያስቀምጥ ማለት ነው። ስለዚህ ሁለቱን የመሐላው ቃልና ህጉን ከላይ ጀምሮ እያነጻጸረ በመልከጼዴቅ መስሎ የጌታችን መድኃኒታችን ኢየሱስ ክርስቶስን የካህንነት ፍጹም እንደሆነ ዘላለማዊ እንደሆነ ንጉስና ካህን እንደሆነ ያው ቅድም ያየናቸው ነጥቦች በአጠቃላይ ለሚሻል ኪዳን የተሾመ እንደሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ። ነገር ግን ህጉ ያመጣቸው ሊቀ ካህናት ግን ድካምና ኃጢአት የሚሰሩ የሚችሉ ድካም የነበረባቸው ሞት የሚገታቸው እና የመሳሰሉት እንደነበሩ ነው የሚያሳየን ማለት ነው። ያው እንግዲህ ከብዙ በጥቂቱ ከዚህ ምዕራፍ የተማርኩትን ነው እንግዲህ ያካፈልኳችሁ። እግዚአብሔር ይስጥልኝ።